ሰይፉ አብዱራማን አቡ ሀይደርንማ ከማንም አላገናኘውም። እሱ ተንከሲስ ነው። አቡ ሀይደርንማ ከምረታብ አገናኘውት ማለት ምረታብ ሊገለኝ ነው ነው የሚለው። ምክንያቱም ምረታ አንድ የቁራን ጥቅስ አያውቅም። አንድ የቁራን ጥቅስ አቡ ሀይደር ሙሉ መጽሐፍ ቅዱስን ያነባል። ስለዚህ አቡ ሀይደር ጠብጥቦ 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 አስለቅሶ አስለቅሶ ደምን ባስለቅሶ ያስወጠዋል። ይሄ ግልጽ ነው። ምክንያቱንም ሁለቱንም የምታክ ከሆነ ማን ነው የሚያሸንፈው? ሁለቱንም የሚያነብ ሰው ነው የሚያሸንፈው። ስለዚህ አቡ ሀይደርን ከማንም ጋር አላገጣጥም። ባለፈውም ስህተተኛ ነበርኩ። ተክሉ ወንድሜ አሰጣብኝ። እኔ ነኝ ስህተተኛው። ተክልሽን ና ብዬ ጎትቼ አምጥቼ አቡ ሀይደር ወቅቶ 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 እንትን ያለብኝ አቡ ሀይደር ነው። ስለዚህ አቡ ሀይደርን ኖ፣ ሙስሊሞች አቡ ሀይደርን ከማንም አገናኝ ብትሉ ኖ፣ አላገናኝም። በሙስሊም ቁርአንን ብቻ የሚያነብ አምጣልኝ። ኖ አቡ ሀይደር አይቻልም። ኖፕ አልፈልገውም። እሱ በሁለቱም የሚጋጠም ነው። እንደዚህ እንደዚህ ያለ በሁለቱ በእስልምና በመጽሐፍ ቅዱስም የሚያነብ ሰው ነው። ስለዚህ በሁለቱም ስለሆነ ማንንም ማሸነፍ ይችላል አቡ ሀይደር ማንንም። የአቡ ሀይደር አካሄድ በጣም አደገኛ ነው ማለት ጥሩም ነው። እኔ የምፈልገው አይነት አካሄድ ነው የሄደልኝ አቡ ሀይደር ማለት። እንደነገርኳችሁ መጽሐፍ ቅዱሱን በደንብ አንብቦ እዚህ እዚህ ጋር ልክ አይደለም፣ እዚህ ጋር ልክ ነው፣ የእኛ ግን እንደዚህ ነው የሚለው። አዎ መጽሐፍ ቅዱስ ላይ ነብየቱ ጋር እንደሚል ስለ ክርስቶስ ይናገራል። ያችን ቀብ አድርጓል አቡ ሀይደር መጽሐፍ ቅዱስ ላይ ስለ እንትን ነቢይ ሲል አይተዋል፣ አማላይ ሲል አይተዋል፣ ወደ ፈጣሪ ክርስቶስ ሲጸልይ ሰምተዋል፣ ብዙ ነገሮች አይተዋል። እና እነዛ ጥቅሶችን ቆርጥሞ በልቷል ይህ ሰውዬ። ምረታብን አምጥቼ ላስጠብጥበው? ተው ተው ተው። እናንተ ክፉ የሆኑ ሰዎች አሉ እዚህ ጋር ክፉ። ምክንያቱም እውነትን የያዘ አይደለም። ካደኛ ካደኛ የትኛው መሰል የሚያሸንፈው እንትን ላይ እኮ እውነት የያዘ አይደለም። ለምሳሌ ፍርድ ቤት ሄደ አሪፍ ጠበቃ ያለው ያሸንፋል። ኬስ ክሎዝድ። በዚህ በኩል አቡ ሀይደር የመጽሐፍ ቅዱስንም ቁርአንንም ስላነበበ በሁለቱም በኩል በቂ እውቀት ስላለው የቁርአንን ምንም እውቀት የሌለውን ሰው አምጥቼ ና እስቲ ተከራከር በእስልምናና በክርስትና መካከል ብለው ጠብጥቦ ጠብጥቦ ነው የሚያስወጣው። ስለዚህ ያንዳንዱን መሳሪያውን የሚያስፈልገውን መሳሪያ አቡ ሀይደር ተሸክሞታል። ሂዝ ሬዲ። ስለዚህ አቡ ሀይደርን ከተዋህዶ ጋር አምጥቼ ሙሉ የተዋህዶ ልጅ ሙስሊም እንዲሆን አልፈልግም። ስለዚህ ሙሉ የተዋህዶ ልጅ ቆብ አድርገን እንድንነካውማ አታደርጉኝም። ይህንም አይነት ግፍ አልሰራም፣ ይቅር ይበላችሁ። አይን ገንዱ ባይሆን ከሌላ ጋር ነው ማገናደራቸው። በሙሉ ቤተክርስቲያኑን መስጊድ አድርገው ጉድ እንዳይፈላባት። አቡ ሀይደርን አትነካኩ፣ ተው፣ አትችሉትም። እኔ እየነገርኩ ነው። አቡ ሀይደርን አትችሉትም። ቤተክርስቲያኗን በሙሉ መስጊድ አድርገ ቁጭ ትላለ፣ እየነገርኩ ነው። ባይሆን በዚህ በኩል ያሉትን እነ ኤርሚያስን እነ ሌሎቹ እነ ወንድማችን ተክሉን ወንጌላዊ ተክሉን እነ ፓስተር ዳዊትን ምናምን ነገር ሙድያዝን ምናምን ነገር ማሸነፍ ይቻላል። ምክንያቱም ተመሳሳይ ሜዳ ስላለን ማለት ነው። አቡ ሀይደር በሁለቱም ሜዳ የተጫወተ ሰውዬ እንዴት አድርጌ ነው የማቀርበው ተዋህዶ ጋር? ኧረ ክፉ ናችሁ። ቲ አቅም ማወቅ ጥሩ ነው። እኔ አቅም ማወቅ ጥሩ ነው ለእናንተ ብዬ ነው። በኋላ በሙሉ ተነስተሽ የተዋህዶ ልጅ አለው አክብር ነው የምትይው። በሙሉ የተዋህዶ ልጅ ተነስተህ አባቴ አቡ ሀይደርን አምጣ ብለኝ
አለው አክብር ስትል ነው የምንገናኛት። እየነገርኩ ነው። ስለዚህ ዶን ኢቭን ቲንክ አባውት ኢት። እየነገርኩ ነው። ስለዚህ በዚህ ነገር ላይ ይብቃ። ለምን አያስፈልግ? አቦ አይደር በጣም ይችላል። ሰው አቦ አይደርን ማረጉ ጥሩ አይመስለኝም። ተክሉዬን እንዴት እንዳረገ ቪዲዮን መልሳችሁ አቦ አይደር እና ተክሉ ያደረጉትን ወንድማዊ በጨዋነት ነው። ከሁሉም ነገር ተክልሽን በጣም ነው የምወደው። እመቤቴን ጓደኛዬ ነው፣ ከምር ነው የምወደው። እርሶ እያለ በጣም ሲያወራ ነበር እና ተክሉሽ በቃ ደንፉ ነከሰች እና ሳያቆም አለ አንተ እኮ እያለ ማውራት ሲጀምር እኔ ወደድኩኝ። እኔ መሬት ላይ እርሶ አቦ አይደር እያለ ሲጫወት ቆይቶላችሁ መጨረሻ ላይ ምናምን ነገር ነገሩ አልተመቸውም። አንተ እያለ እየዘረጠጠ አለቀስኩኝ። እዛው ላይ ነው ኮመንት ያደረጉት። ወይኔ ተክልዬ ጓደኛ አልኩት። ወይኔ ዛሬ አቦ አይደር ያደርጋ አልኩት። የስራን ይስጥ አልኩት። እኔ ራሱ እሱን ሁሉ አደረግም። እመብርሃንን የስራን ይስጥ አቦ አይደር። ጓደኛዬም ባመጣው አንድ ቀን እንደ ፎጣ ዘብዝፈ አጥበ ጨምቀ አሰጣብኝ አይደለ? የስራን ይስጥ ብየው እዛ ላይ ኮመንት አደረኩኝ። ቢቸግረኝ የጓደኝነቴ ነፍሴ። ስለዚህ አንዳንዴ ምንድን ነው እነዚህ ሰዎች ማንበባቸው ለምን መሰላችሁ? ቁርአን ላይ ይላል መጀመሪያው ቅራ ነው የሚለው። ቅራ ማለት አንብብ ማለት አንብብ፣ ማንኛውንም ነገር አንብብ ነው የሚለው ቁርአን፣ አንብብ ይላል። ስለዚህ የገባቸው ሙስሊሞች እንደነ አቡ ሀይደር ያሉ ሰዎች ቁርአንን ብቻ አይደለም የሚያነቡት። ይሲ ወረምሳይን የተዋህዶንም ይቅርታ፣ የተዋህዶ አይደለም ሙሉ የክርስቲያንን መጽሐፍ ቅዱስ ጥርግ አድርጎ አንብበዋል፣ ጥርግ አድርጎ። ስለዚህ እነዚህ ሰዎችን በማንኛውም መልኩ ብትመጣ ሙሉ መሳሪያ ይዘዋል። ከቁርአን ብቻ አስተምሮ አይደለም አንተን የሚጀነጅን ልጀንጅን ቢል አቡ ሀይደር እንደው ሙስሊም ብዙ ሰው ላርግ ብሎ ቢነሳ ሂ ኬን ዱ ላት። ብዙ ሙስሊም ላርግ ብሎ ቢነሳ አቦ አይደር ቃል ለምድር ለሰማይ በሙሉ ጠርጎ ያስገባል። አፕራምሽ አብዛኛውን ሰው ጠርጎ ሙስሊም ያደርጋል። አቦ አይደር እንደዛ ቢያስብ እንግዲህ አይዲያ እየሰጠው አይደለም አደራ። አቦ አይደር ብዙ መተን እንዳሰብክ እዛው በጸበል ግን ልስበክ ቢል ይኸውላችሁ፣ እንደዚህ ነው የሚለው ከመጽሐፍ ቅዱሳችሁ፣ ቁርአን ደግሞ እንደዚህ ይላል እያለ እያጣጣመ እያለሳለሰ ምናምን ይገባልሃል። ግን እንደዚህ ባለማድረጉ ራሱ ሊያደንቀዋለሁ። እውነቴን እውነቴን ነው። ይችላል ሰውዬ፣ ይችላል፣ እውቀት አለ። ግጥም አድርጎ ከማደንቃቸው በእውቀቱ ደረጃ እኔ አቅረገርገዋለሁ፣ አይመቸኝም ግን በእውቀት ደረጃ ከሄድክ ግን አቦ አይደር እኔ በኢትዮጵያ ካሉት ሰባኪያን በመስበክ ደረጃ አቦ አይደርን በእውቀት በመጽሐፍ ቅዱስም በቁርአንም እውቀት ደረጃ አቦ አይደር የሚስተካከል የለም። ይሄ ቃሌ ነው፣ ማልሽረው ቃሌ ነው። ይችላል ሰው ማንበብ ካለባችሁ ከእንደሱ አይነት መንፈሳዊ ቅናትም ይባላል። እንዴት አቦ አይደር ሙስሊም ሆኖ መጽሐፍ ቅዱስን ካነበበልኝ እኔ ለምንድን ነው የሙስሊም ወንድሜ የማላነበው? ምን ይጎዳኛል ብላችሁ የማንበብ መጀመሪያ መጽሐፍ ቅዱስ የማንበብ መረዳት፣ ጥያቄ ካለ የመጠየቅ ማንነት ኖሮን፣ ከዛ በኋላ ደግሞ ቁርአንን የማንበብ ከዛ ሙስሊም ወንድምን ሞር ተወደዋል፣ ሞር ተወዳቸዋለ፣ ታከብራቸዋለ፣ የሚሉት ነገር ይገባሃል፣ የሚሉን ነገር በደንብ ይገባናል። እንዲሁም በተዋህዶ ስትመጣ ተዋህዶ ጋር ችግሩ ምንድን ነው? ስትጠይቅ የሚናደድብህ ቄስ አለ። እኔ ስለገጠመኝ ነው። እስቲ ቁጥር አምጡና ስጡኝ፣ ስልክ ልደውል፣ ያንሱ። ምናልባት ሊያነሳ ቢችል ብዬ አስረግጬ የምናግረው ዲያቆን መኩሪያ የሚባል ወንድማችን ሊያነሳ ይችላል። በጣም ወንጌል የገባው ሰው ነው። ከሱ ውጭ ግን ያነሳል ብዬ ታዋቂ የምለው ሰው አላመጣ የለምም።
በስነ ስርዓት ስልክ አንስቶ ስለ ተዋህዶ ምንነት ስለ መጽሐፍ ቅዱስ ምንነት የሚያስተምረ በተአምር አይፈጠርም። ለነሱ አጨብጫቢ ወይ አሽከራቸው ከሆንክ ግን ያደርጉታል። አሁን እኔ ምረት አብዬ ውስጥ ሄደው እሱ እኮ ለተዋህዶ የቆመ ነው፣ ቀጥተኛዋ ነው፣ በዚህ ገብቶ ብዬ ባንኳ ልጥለት እና ብደውል እንዲሆን እየጀለሰኝ ብሎ ነው የሚያነሳው። አንዱ ደግሞ አምና ገነዱ አምና በተአምር እኔ ቂጥላሽ ማንነት የለኝም፣ በመሰለኝ የምጓዝ ሰው ነኝ። እና እንደዚህ ባሽቃብጥለት አሁን ልጅ ቢኒ ምንም አይነት እውቀት ኖሮት አይደለም፣ በምንም እውቀት የለውም ስለ መጽሐፍ ቅዱስ። ግን ነጠላ አድርጎ እንትና ብረታብ ስለሚል ነው የሚወደው። ወይም ልጅ ቢኒ በእንትን ብትሄድ ማን ነው በዘበነን ብትሄድ ማራበድ ምናምን ምናምን ስላለ እንጂ ምንም እውቀት ኖሮት አለ። ትሩ በእውነቱ ነው የምነግራቸው እንጂ እውቀት ኖሮት አይደለም። ደጋፊና አሽከራቸው ስትሆን በጣም ያከብረ እኔን ይፈሩኛል። በጣም ነው የሚፈሩ። ምክንያቱም አልፈራውም፣ ይደነግጣል፣ ፈሪ አይደለሁም። ለዛ ነው በእርግጠኝነት አቦ አይደርም ብደውልለት ያነሳል። በእውቀት የተሞላ ሰው ነው። በእርግጠኝነት ነው ማወራችሁ። እንደዛ ጥረግርጌው አቦ አይደርም ብደውል ቃል ለምድር ለሰማይ አቦ አይደር ያነሳል። ያሲን ኑሩ ኢቨን አመዲን ጀበልን ብደውልለት ቃል ለምድር ለሰማይ ያነሳል። እነ ምረት አብጋ ተደውለው በተአምር አያነሱ። ዘበን የምትለው ዱቄታም ተደውሎለት አያነሳ፣ በተአምር አያነሳ። ፈሪዎች ውሸት ታጥቀው ስለሚሄዱ ማለት ነው። ጴንጤዎች ጋር እያንዳንዱ ጋር ብደውል አቬለብል ነው 24/7። ጴንጤዎቹ ሀሳብ የለብኝም ለመደወል። እግዚአብሔር ይባርካችሁ፣ እግዚአብሔር ያሰባችሁትን ያሳካ። እውነት ለመናገር በጣም ነው የወደድኳችሁ፣ ከሚገባው በላይ ነው የወደድኳችሁ። በጣም በእግዚአብሔር ፍቅር ነው የወደድኳችሁ። እግዚአብሔር ምስክሬ አቦ አይደርም።